እንዴት ናችሁ? ይህ የበረዋ ንግስት የሆነችው ከድሬዳዋ የመጣ ድምፅ ነው። 2016 ዓ ም ድሬዳዋ ዩኒቨርሲቲ የተመደባችሁ ተማሪዎች እንኳን ደስ አላችሁ ብለናል። ዛሬ እንግዲህ የድሬዳዋ ዩኒቨርሲቲ ግቢን በጨረፍታ እናሳያችኋለን። ሌትስ ጎ። ይህ በዋናው በር ይባላል፣ ሜን መግቢያ በራችን ነው። ያው ድሬዳዋ ዩኒቨርሲቲ ከሌላ ዩኒቨርሲቲዎች የሚለየው ያው ስካነር ማሽን አለ፣ አይዲ ስካን እያደረጋችሁ ነው የምትገቡት። እንግዲህ ከላይ እንደምታዩት ጸዳ ያለ ነው፣ የሬጅስትራር ፎቁ ነው። በዚህ ጋር የሴቶች ዶርም አለ። ያው ገባ ብለን ብናሳያችሁ አሪፍ ነበር፣ አያገን አይቻልም። እንቀጥላለን። የሴቶች ዶርም ወደዚህ ነው፣ የወንዶች ደግሞ አልፎ ወደኋላ ነው። አሁን ወደ ወንዶች ዶርም እየሄድን ነው። ግቢው እንደምታዩት ዛፍ ምናምን አለ፣ ጥላ ነው አብዛኛው ፀሐይ ስለሆነ በየቦታው ዛፎች ተተክለዋል። እዚህ ጋር ልጅ ስሮ አለ ግቢ ውስጥ የወንዶች። እንደምታዩት ግቢው ነፋሻማ ነው፣ አሪፍ ነው። ሙቀት እንደመጣችሁ አዲስ ሊሆንባችሁ ይችላል። አዲስ ለመጡ ተማሪዎች አሁ ይለመዳል፣ የማይለመድ ነገር የለም። ይሄ በወንዶች በኩል ያለው የሴቶች ዶርም ነው። አጥሩ ተከፍቷል። እንግዲህ የሚመለከተው አካል ዝጉልን፣ እኛ ሌላ ነገር አንፈልግም፣ ይዘጋል። የወንዶች ብሎክ ሁለት አይነት ነው፣ ዋይት ሀውስ እና ትዊንስ የሚባል አለ። ይሄ የዋይት ሀውስ ነው፣ አብዛኛው ሲኒየሮች ናቸው የሚማሩበት። ይሄ ከፊት ያለ ልጅ የተናደደ ይመስላል። አረ ግርግዱ መሳም ልቶታል መሰለኝ፣ ይህ ልጅ በጣም የተበሳጨ ይመስላል። አራተኛ አባ ሰላም ይሶልኝ። እኔ እንቀጥላለን። ይሄ ዋይት ሀውስ ነው። እዚህ ጋር አብዛኛው እንደነገርኳቸው እንግዲህ ሲኒየር ተማሪዎች ናቸው የመደቡት። ይሄ ትዊንስ ነው። ፍሬሽ ለምትመጡ ያው በእርግጠኝነት እንደዚህ አይነት ፎክስ ነው የምትመደቡት። እዚህ ተከታተሉን። ግቢ ውስጥም አንዳንድ ግቢዎች ዛፍ አላቸው፣ ያው ካልደረቀ ማለት ነው። ሽንት ቤቱ ያው እንደምታዩት ጸዳ ያለ ነው። ተስመጡ ትመሰክራላችሁ። እነዚህ ዶርሞች ነው። እነዚህ ትዊንስ የሚባሉት እስከ 400 ሰው ምናምን የሚይዙት እነዚህ ህንፃዎቹ አሪፍ ናቸው። ከዋይት ሀውስ ትዊንስ የተሻሉ ናቸው። ያው ለፍሬሽ አዲስ እንደመሆናችሁ ያው ከሌላ የተሻለ ምቾት ያለው ቦታ ነው የምትገቡት፣ አታስቡ። የሽንት ቤት ነገር ነች፣ ያው ትለመዳለች። እዚህ ጋር ደግሞ ወደ ካፌ እንሄዳለን። ካፌዋን በጨረፍታ እናየዋለን። አቤት አጎራረሴን ከርሳም አያችሁት። እንደዚህ ካልተበላ አይገፋም የካፌ ምግብ። ያው በላ የበላ በላ አድርጋችሁ መውጣት ነው። ካፌውን ይመስላል። ተሰልፈ ትወስዳለ። እንደዚህ እንበላለን። ይህ ግቢ ውስጥ ካሉት ላውንጆች አንዱ ነው። ጥላ ነው፣ ደስ ይላል። ወደ አራት አካባቢ ላውንጆች አሉ ድሬዳዋ ውስጥ፣ ግቢ ውስጥ ማለት ነው። አሪፍ አሪፍ ናቸው። አራቱን መቅረጽ ስለማንችል አንዱን አሳይተናቸዋል። ይሄ ደግሞ ሜን ላይብራሪ ነው። ግቢ ውስጥ ወደ ሶስት አካባቢ ላይብራሪዎች አሉ። ሜኑን እናሳያቸዋለን። ያው በጣም ሰፋ ያለ ነው፣ ለማጥናት በጣም የሚጋብዝ ቦታ ነው። እዚህ ጋር መጽሐፍ የምትወስዱበት ቦታ ነው። እዚህ ጋር ይሄ ከላይ በቃ ጸዳ ያለ ነው። ላይ ባለ አንድ ፎቅ ነው ላይብራሪ። እንደምታዩት ቪዩ ይህንን ይመስላል ማለት ነው። በጣም አሪፍ ቦታ ነው። ሁሉም ፍሬሽ ኔር አይለይም፣ ሁሉም አንድ ላይ ተቀላቅለን ነው የምናነበው። ቀጣይ ደግሞ ወደ ክሊኒክ እንሄዳለን። ክሊኒኩ ያው እንደምታዩት ይህንን ይመስላል። አንዳንድ ጊዜ ያው ሰውነን መታመም አይቀርም፣ እዚህ ጋር ላጥ ብላችሁ ትመታላችሁ ማለት ነው። ቀጣይ አሁን ደግሞ ስቴዲየሙ እናሳያችኋለን። ከፊት አድርጎ የሚሄደው ልጅ እንደምታዩት ስትመጡ አይታችሁ ነው የምለዩት። በቃ የዩናይትድ ማሊያ የለበሰ ካያችሁ በቃ ብሩክ ይባላል። እንቀጥላለን። አሁን ስቴዲየሙ ያው የተንጣለለ አሪፍ ነው። እንደ አዋሳ ምናምን ያው ሳር አይደለም፣ እዚህ በረሃ ላይ ያለችሁት ግን ጸዳ ያለ ነው። ውስጥ የምታዩት ስቴዲየሙ እንደዚህ ነው። እንቀጥላለን። እንግዲህ እንዳያችሁት ነው ግቢው ይመስላል። ተመድባችሁ 2016 ድሬዳዋ መመጡ ዌልካም ዌልካም ብለናል። በቀጣይ ግቢው ላይ የተለያዩ ቦታዎች እንድናሳያችሁ የምትፈልጉ ከሆነ ውያችሁ ኮሜንት ላይ ጻፉልን። እናመሰግናለን።